ዛሬ ባንተና በበረከት መሃል ባንተና በጤንነት መሃል ባንተና ባለመሳካት መሃል ባንተና በተለያየ ነገር ላይ መጋረጃ የሆነ ነገር ዛሬ በኢየሱስ ስም ይተርተር። በኢየሱስ ስም ይተርተር። ቃል እናገራለሁ፣ ይተርተር። ክብር ለእግዚአብሔር ይሁን። እግዚአብሔር በእያንዳንዳችሁ ህይወት ላይ መልካም ነገር አለው፣ ጀምሮ ደግሞ ዝም አይልም። ክብር ለእግዚአብሔር ይሁን። ሰኞ ዕለት ጠዋት ስራ ሰራውና ወጣው። ሲወጣ እኔ በቃ ይኸው አሁንም በኋላም በደንብ እንጸልያለን። ዛሬ መንፈስ ቅዱስ ክብር በእናንተ ላይ በውስጣችሁ ያለ ሁሉ ይገለጣል። ጠዋት ጠዋት እየሰራው እያለሁ ግን ራሻ ባጋ ባጋ ሶንቶ ጆስኮሎ ቬዲያ ሎባ እየሰራ ስራዬን ጨረስኩ። ስራዬን ጨርሼ ሳበቃ ስወጣ ወደ ቤት ነው የሚሄድ የሚገባኝ፣ ግን ወደ ቤት የሚሄድበትን መንገድ ሳይሆን ሌላ መንገድ ያስኩ። መንፈስ ቅዱስ ወደዛ ይለኛል፣ ቤቴ ወደዚህ ነው። እግዚአብሔር ግን ሊሰራ የሚፈልገው ነገር አለ። አንዳንድ ቀን እንደዚህ ያጋጥማችሁ ቃል ውስጤ እኮ እንደዚህ እንደዚህ ይለኛል፣ ግን ትላል። ያ ውስጤ የሚል ትክክለኛ ነገር ነው አድርገው፣ እዛ ላይ በረከት አለ። ስለዚህ ሄድኩኝ። ሲሄድ የሚገርማችሁ ነገር እግዚአብሔር ነገርን ሲያሰራ ሲያዘጋጅ አያሰራ። ጠዋት ግን ስራ ላይ ያለው ግን አንዳንድ ነገሮችን አደርጋለሁ፣ በግሌ እሰራለሁ፣ እናገራለሁ። ልክ ሲሄድ አንድ ሱቅ አገኘው። አይ ገባው፣ ምን ፈልገ ነው? ምንም ዝም ዞር ይወጣው። ሱቅ መሆን ወደዛ ቀጥል። የሚገርመው ነገር እኔ ያንን ሱቅ አይቸውም አላቅ ነው። ከጦምሳር ከተማ ላይ ነው ያለው። አዲስ የተከፈተ የአፍሪካ ሱቅ ነው። የአፍሪካ ልብስ ይሰፋሉ። ልክ ሲሄድ አሁን እዚህ ግባ አለኝ። እዛ ቤት ስገባ አንዲት ጥቁር ነች ምሰፋ ልብስ ና ምሰፋ ስገባ እንደዚህ አለች፣ ዩአር ማን ኦፍ ጎድ አለች። ደነገጥኩኝ። እኔ ማቀው ነገር እኔ እውነቱን ነው ምናገራችሁ እንደ ዝም ብለህ ታዘብ። ይህን ለካሴ እግዚአብሔር ሰው ያሰኝሃል ምንም ሳታደርግ። ልክ እዛ በር ላይ ስደርስ ዩአር ማን ኦፍ ጎድ የስ አይ አም ማን ኦፍ ጎድ አልኳት። ዋት ዩዝ ዩር ኔም? My name is man of God. My name is Martha. Okay, Martha. Today, I have a message for you. Yes. I want. I don't know. Hey, we're going to. Kaza, minu mana ni sumaka? Mana kiri cuma pun. Tepat tu hak yang orang kata. Sila rasa hiwat. Sila berfikir dan berat hiwat. Anda film yang bersolat. ቀጥሎ ስለ ወንድሟ አሁን ሱቁን እንዴት እንደጀመረችው ጌታ ይናገራል። እኔ ምን አውቃለሁ? ግን እግዚአብሔር ግን በዚህ ምድር ላይ አምባሳደር አድርጎ ሾሟቸዋል። ስለዚህ እናንተ መሄድ ብቻ ነው። ከዛ እናገራታለሁ። ምን አይመስላችሁ? ኬት እና የሆነ ሜትር አነሳችና ፕሊስ ማን ኦፍ ጎድ ልብስ ልሰፋል ነው አለች። ምንጊዜኛ እሺ አልኳት። ክዳን ሰፌር ካለ ልብስ እሺ አልኳት። ለካችን ቁመት ለካ ያልኳት። ምን ልፈልግ የመሰላችሁ? አንዳንድ ጊዜ እግዚአብሔር እንዴት ይገናኛል አታውቅም። ዛሬ በኢየሱስ ስም አጥር የሰራውን አፍርሸዋለሁ። አጥሩን አፍርሸዋለሁ። አጥሩን አፍርሸዋለሁ። እሱ የሚያደርገውን ያውቀ ነበራል። ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ ገና እኮ ኢየሱስ ወደ ተራራ ይወጣል፣ ሰው ደግሞ ከዚያ ይመጣል። ይኸው ተመልከቱ። እነ ጴጥሮስን ጠየቃቸው፣ ይህ ሁሉ ህዝብ ይበላ ዘንድ ምን እናርግ ሲላቸው ማቴማቲክስ ጀመሩ። ኖ ዛሬ ማቴማቲክስ አይደለም። በልሳን እየጸለይን ክብር ይገለጣል። በልሳን እየጸለይን ቋጠሮ ይፈታል። እየጸለይን እግዚአብሔር ክብሩን ይገልጣል። ክብር ለእግዚአብሔር ይሁን። ምንም አይበቃም ሲሉ እሱ ግን ይላል የሚያደርገውን ያውቅ ነበር። ይገርማችኋል፣ እያንዳንዳችሁ በህይወታችሁ ላይ የሚሆነው ኦልሬዲ ተጽፏል። ያልተጻፈ ነገር የለም። አሁን እንደው መጥቶ እንደዚህ ይሆናል፣ ግን ያ እግዚአብሔር ያለልኝን ነገር ግን ላላደርገው ይችላል። ስለዚህ ሴትየዋ የራሷን ግድግዳ ሰርታ ነበረ። ከዛ ግን እንደዚህ አላት ኢየሱስ። ኢየሱስም መልሶ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበረ፣ የህይወት ውሃም ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ 11 ቁጥር ላይ መግዣ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የህይወት ውሃ
ከወዴት ታገኛላችሁ? እሷ መጣቀው ይሄ በእንስራ ተሞልቶ የሚከደውን ውሃ አሁን ተቀርቶ እቤት ከገባ በኋላ እቤት ላይ ያልቃል። አሁን እንደገና ይቀዳል ተመልሶ ይከዳል የሚያልቀው ነው። ኢየሱስ ግን አላት ውሃ አጠጭኝ የሚልሽንና ምን አለ እዚህ ጋር ውሃ አጠጭኝ የሚልሽንና ክብር ለእግዚአብሔር የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበር። ክብር ለእግዚአብሔር። የእግዚአብሔር ስጦታና ውሃ አጠጭኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበር አለ። የእግዚአብሔር ስጦታ ለእያንዳንዳችን መልካም ነው። የእግዚአብሔር ስጦታ ለእያንዳንዳችሁ መልካም ነው። እግዚአብሔር መልካም ነገር አዘጋጅቶላችኋል። እግዚአብሔር መልካም ነገር ሰርቷል። ግን ኢየሱስ ምን ይላታል? እኔ ራሴ ከልኬ ነው የመጣሁት አላት። የእግዚአብሔር ስጦታ ለሰው ልሰጥ መጥቻለሁ። የእግዚአብሔር ስጦታ ወደ ምድር ይዤ መጥቻለሁ። የእግዚአብሔር ስጦታ ለሕዝብ ላይ አምጥቻለሁ። ስለዚህ ይህን ስጦታ ግን የሚቀበል አለ የተቀበለኝ ነው አለ። መደባትና ድህረ ሐበሬታ ክቅፅል እዩ ህይወትካ ዝልውጥ ናብ ክርስቶስ ዘጠምት ኣሚቕ ትምህርቲ መፅሓፍ ቅዱስ ኬብሮን ክትምሃሩ እትደልዩ ብክልተ መገዲ ትምህርቲ ክትከታተሉ ትኽእሉ። እቲ ቀዳማይ ብመገዲ ኢሜይል ናብ ኬብሮን ሚኒስትሪ ስኩል ኣት ጂሜል ዳት ኮም ናይ ምምሃር ድልየትኩም ምስ ለኣኩም ብድምፅን ፅሑፉን ዝተዳለወ ትምህርቲ ናብ ኢሜይልኩም ይስደደልኩም። እቲ ካልኣይ ብመገዲ ድሕረ ገጽ ኬብሮን ሚኒስትሪ ዳት ኮም ኣትኹም ብምምዝጋብ ክትምሃሩ ትኽእሉ። ንዝበለጸ ሓበሬታ ኣብ ስክሪን ዘሎ ቴሌፎናት ደውሉልና። በዚ ኣገልግሎት ዝተባረኽኩም እሞ ሓቢርኩም ብምድጋፍ ንዚ ኣገልግሎት ክትዓዩ ማለት ፓርትነርሽፕ ክትኮኑ እትደልዩ ኣብ ኬብሮን ፓርትነርሽፕ ኣት ጂሜል ዳት ኮም ጸሓፉልና ወይ ከዓ ብዘን ቴሌፎናት ተወቀሱና። ብሃዋርያ ንሽም ተዳልዩ ዝልቅቕ ቪድዮታት ብኣግኡ መታን ክመጻኩም ነዛ ቀያሕ ሳንዱቕ ወይ ነዛ ደወል ጠውቑ። ዛሬ ደስ ይበላችሁ። ሙሉ የሆነ የእግዚአብሔር ስጦታ በውስጣችሁ አለ። ሙሉ የሆነ ጎዶሎ ያልሆነ። ስለዚህ ሴትዮዋ የምትናገረው ንግግርና ኢየሱስ የሚናገረው ንግግር የብቻ ሆነ። ሴቲቱ አለች ቁጥር 11 ላይ ጌታ ሆይ መግዣም የለም ጉድጓድም ጥልቅ ነው፣ እንግዲህ የህይወት ውሃ ከወዴት ታገኛለህ? በእውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱ ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። የምድር ነገር ሁሉ መልሶ ምን ያደርጋል አላት? ይጠማል አላት። የሚገርም ነገር ነው እንዴ! ታዲያ ምን አይነት ውሃ ነው ያለው ኢየሱስ? ይሄ አንቺ የምትቀጂው አላት። አሁን ትቀጂዋለሽ አላት። ሄደሽ ደግሞ ትቀጪዋለሽ አላት። ግን እሱ አላት መልሶ ይጠማሻል። እኔ ግን አለ ኢየሱስ እንደዚህ አላት ተመልሶ፣ ክብር ለእግዚአብሔር ይሁን፣ እኔ የምሰጠው ውሃ የሚጠጣ ሁሉ ግን የዘላለም ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ህይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለች። እሷም ምን አስመሰለችው? ፕሮፕላኗ አይ ይሄ ኢየሱስ የሚባል ሰው ይሄ አሁን ያገኘ ሰው ይሄን ውሃ ሰጠኝ ከአሁን በኋላ እርፍ ነው ምን አመላለሰኝ እኔ ኦብሳላ አስተኮሎ ኦብሳላ አስተኮሎ ምን አመላለሰኝ አንድ ሰጠኝ እሱን ውሃውን ይዤ እዛው ኦብሳላ ተመጣል። እንደዛ ነው ይመስለው። ጌታ የሰጠን ነገር የሚሰጠን ነገር ህይወት የሚሆን ነገር ነው። ኢየሱስ ሊሰጠን የፈለገው ኢየሱስ ሊሰጣት የፈለገው በሴትዮዋ ይዛው ሄዳ የሚቀመጥ አይደለም፣ ይዛው ሄዳ የሚሰራ ነው። ክብር ለእግዚአብሔር ይሁን። እች ሴት ግን ተመልከቱ፣ ውሃ እፈልጋለሁ አለችው። ግን አንተ የምትለው ውሃና እኔ የምለው ውሃ ላይ ብቻ ነው አለችው። ስንቶቻችንን ጌታ ስንቀበል ህይወታችን ከጌታ ጋር የማይመቻቸ ነበረ። እሱ የሚለው ሌላ፣ እኛ የምንለው ሌላ፣ እሱ የሚያስብልን ሌላ፣ እኛ የምናስበው ሌላ። ክብር ለእግዚአብሔር ይሁን። ዛሬ ግን ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ፍጹም ትስስር ሆኖ እሱ እንደሚፈልገን ሆነን እንሄዳለን። ኢየሱስ ጌታ ነው። እሱ እንደሚፈልገን ሴትዮዋ ግን አለችው ይህን ዋስጠኝ ካለችው በኋላ ኢየሱስ የሚናገረው ስሞን
16 ላይ ኢየሱስ ሂጅና ባልሽን ጠርተሽ ወደዚህ ነይ ያላት። ውሃ ትፈልጊያለሽ? የማያጠማው የማያስጠማውን ውሃ ትፈልጊያለሽ? አዎ። ኢየሱስ እንደዚህ አላት፣ እንግዲያውስ አላት እንደዚህ አድርጊ አላት፣ ሂጅና ባልሽን ጠርተሽ ወደዚህ ነይ ያላት። ሴቲቱም ተመልከቱ፣ ሴትዮ ብትናገረው ሴቲቱም መልሳ ባል የለኝም። እንዴ ተመልከቱ፣ ኢየሱስ የተናገራት እኔ የምሰጠውን ውሃ ትፈልጊያለሽ አላት። አዎ። አይ እንደዛ ከሆነ ሂጅና ባልሽን ጠርተሽ ነይ አላት። እሷ ማን እንደሆነች ያውቃታል። ግን አሁን ንግግሩ ላይ በጣም ላስገባችሁ እፈልጋለሁ። እሱ ማንነቷን ያውቃል። ግን ኢየሱስ ክብር ለእግዚአብሔር ይሁን፣ ቲቶስ 2:11 ላይ የእግዚአብሔር ጸጋ ተገልጧል ነው የሚለው፣ ለሁሉ ደግሞ መዳን አምጧል። የእግዚአብሔር ጸጋ ተመልከቱ። ስለዚህ እዚህ ጋር የሚናገር ምናል፣ ሴትዮዋ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም እንዴት መልካም ትናገራለች? የዋሸች አልዋሸችም እንዴ? ሴትዮዋ ባል የላትም እንዴ? ሴትዮዋ ከእሷ ጋር የሚኖሩ ሰዎች የሉም እንዴ? ታውቃላችሁ፣ ኢየሱስ የማንንም ገበና እንዴት እንደዚህ ትለኛለህ አይልም። ኢየሱስ ፍቅር ነው። ኢየሱስ ፍቅር ነው። እሱ የሰውን ገበና ይሸፍናል፣ የሰውን ውድቀት ይሸፍናል። ክብር ለእግዚአብሔር ይሁን። እሱ ጸጋ ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ሴትዮዋ ምን አላት? አይ አላት ኢየሱስ የለኝም በማለትሽ መልካም አላት። ግን አላት አምስት ባሎች ነበሩሽ እና አሁንም ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነትን ተናገርሽ አላት። አየህ ኢየሱስ እንዴት እንደዛ ትያለሽ? አምስት አልነበሩሽም ወይ? ትናንትና እንደዚህ አልነበረሽም ወይ? አንቺን አቅሻለሁ አይደለም ወይ አላላትም። እሱ የፍቅር አምላክ ነው። እች ሴት እንደዚህ የሚያቅ ወይ ደግሞ ወደ ህጉ የሚያቀርባት መሆኑን ብታኖሩ ሌላ ነበር። ግን እሷ አንደኛ አይሁዳዊት አለች፣ ሳምራዊት ነች። ግን ይናገራታል። እንዴት ብሎ ያውቃል ትላለች። እሷ የምትፈልገው የዘላለም ውሃ ስጠኝ አለችው፣ ያ የሚያስጠማውን ውሃ ስጠኝ አለችው። እሱ ብቻ አለ እሱ የሚናገራትን ነገር ማሰላሰል ጀመረች። እንዴ የለኝም አውባል ባል የለሽም አው ባል የለኝም፣ ግን አምስት ነበሩሽ ስድስተኛውም ከአንቺ ጋር ያለው ባልሽ አይደለም። በኢየሱስ ክርስቶስ የእኛ ያልሆነ ነገር የያዝነው ዛሬ በኢየሱስ እየወደቀ ይሆ እግዚአብሔርን የማያከብር እግዚአብሔርን የማያከብር የእግዚአብሔርን ሀሳብ የማይገልጥ ማንነት በኢየሱስ የወደቀ ይሆ። ሴትዮዋን ምንም አላላትም፣ በፍቅር ግን ለዚህ አላት፣ በዚህስ እውነት ተናገርሽ አላትና ከዛ በኋላ መናገር ጀመሩ። 19 ላይ ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለው አለችው። ለምን ብትሉ ውስጧ ያላትን ነገር መናገር ጀመረ። ስለ ችግሯ መናገር ጀመረ። ስለ አሳለፈችው ታሪክ መናገር ጀመረ። ስለዚህ ነቢይን አለችው። ነቢይ ማለት ትናንትና ለተደረገው ነገርና ዛሬ ለሚሆነው ነገም ለሚመጣው ነገር አስቀድሞ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ እች ሴት አለች ስለ ራሷ የባለፈው ታሪክ ነገራት። ስለዚህ አለችው አንተ ነቢይን አለችው ተናገረኝ አለችው። ስለ መጪው ህይወቷ ፈለገች፣ ስለ መጪው ታሪኳ ፈለገች። የባለፈው ህይወቷ አስጠልቷታል። የባለፈው ህይወቷ መራራን የነበረው አዲስን ነገር ግን መለወጥ ፈለገች። ስለዚህ አይ አንተ አለች አንተ ሴቲቱ ግን አለች አንተ ነቢይ እንደሆንክ አያለው አለች። አባቶቻችን በዚህ ተራራ ስገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። አያችሁ ነቢይ ነህ ካለች በኋላ አባቶቻችን ግን የተናገሩን ነገር አለ፣ እዚህ ቦታ ላይ ብቻ ስገዱ ብለውናል። እናንተ ደግሞ አለች ለእግዚአብሔር የሚሰገደው ኢየሩሳሌም ላይ ብቻ ነው ትላላችሁ። የሚገርመው ነገር ኢየሱስ አስጀምሮ መንገድ ላይ ጥሎ አይሄድም። ኢየሱስ ያስጀመረን ያስጨርሳል።
እሱ አልፋና ኦሜጋ ነው መጀመሪያና መጨረሻው ነው ክብር ለእግዚአብሔር ስለዚህ በህይወታችሁ ላይ ጀምሮ የሚያቋርጥ ነገር የለም ትናንትና ደስ ብሏችሁ ዛሬ ወን ነገር ተሰማችሁ ኖ ኖ እግዚአብሔር ይያው ነው መንፈስ ቅዱስ በውስጣችሁ አለ ክብር ለእግዚአብሔር ስለዚህ ሲትዩዋ ከውሃ መለመን አልፋ አሁን ወደ ጸሎት ገባች ዝኸበርኩም ተኻታተልትና ምናልባት ሎማዓልቲ ክርስቶስ ኢየሱስ ከምቲ ህይወቱ ዝሃበኒ ህይወተይ ክወደሊ እሞ ናይ ንስሓ ጸሎት ክጽልይልኒ እትብሎ እዛ ኣነ ዝብሎ ቃል ደድሕረ ድግና ቅድሚ ኣምላኽ ንቕረብ ጐይታ የሱስ የመስክነካ ኣለኹ ቃልካ ክሰምዕ ግዜ ዝተዝሃብካኒ ኣነ ሓጢኣተኛ እየ ግና ኸ ንስኻ ስለይ ክትብል ካብ ሰማይ ከም ዝመጻእካ ከም ተሰቐልካ ከም ዝሞትካ እንተሲእካ እውን ኣብ የማን ኣምላኽ ከም ዘለኻ ብምሉእ ልበ ይኣምን ብኣፈይከዓ ይምስክር ኣለኹ ጐይታ የሱስ ህይወትካ ከም ዝሃብካኒ ሕጂ ልበይ እህበካ ኣለኹ ስለ ተቐበልካኒ ተመስገን ሕጂ ኣነ ዳግም ተወሊደ ሓዲሽ ፍጥረት ኮይነ እየ ብስም የሱስ ኣሜን